አይ አገሬ ልጆች እንደምናችሁ ደህና ናችሁ ወይ? ዛሬም ዘና ነኝ። ሮቤ ተመልሼ በሌላ ቪዲዮ መጥቻለሁኝ። አከምጅር ትጆሌ ቢየኮ ነገኝ ዋቀየ ስኒፋ ባየቱ አረሞ ቪዲዮ ገረብራ አን ስኒፍ ዱፌ እንጀራ ኔ ሮቤዳ ኤኖይስ ሩሜን ለመቀየር ፈልጌ ነው የመጣሁትኝ። እና እንደምትመለከቱት የባለቤቴ ቴብል ይሄው ይሄንን ይመስላል። ሙዚቃ ይጫወታልና እዚህ ጋር ደግሞ ቡክ ሸልፍ እና ሙዚቃ የሚሰማቸው ሙዚቃዎች ሬኮርድ ናቸው ያሉት። እና ይሄ ደግሞ አልጋችን ነው፣ እንደዚህ ይመስላል። ድረሰራችን ይሄንን ይመስላል። እና እሱ ነው እንትን ለማለት ለመቀባትና ለመቀየር። ከዛ እነዚህን መያዣዎቹን በስክሩ ድራይቨር አወጣቸውና ከዛ አስቀምጣቸዋለሁ። ይሄ ነገር ደግሞ ጀስት እንደዚህ እና ካሳረገው ብቻ ፓፕ አድርጎ ወጣ ስላልፈለግኩት። እና ይሄኛው ትንሽዬ ሀርድ ታይም ሰጠኝ፣ ግን በስክሩ ድራይቨር እንትን አድርጌ አወጣሁት። እና ሌላ ስክሩ ከኋላው ነበረ፣ እሱን አወጣሁኝ በዛ ፈልቅቄ ማለት ነው። ከዛ አሁን ሳንድ ወደ ማድረጉ ይሄዳለሁኝ። ሳንድ ፔፐር የገዛሁትኝ የብርጭቆ ወረቀት ብለን በልምድ የምንጠራው ማለት ነው። ከሮና ነው የገዛሁት። ሁለት አይነት ነበር የገዛሁት፣ 220 እና 220 እንትኑ 120ው ግሬቱ በጣም ሀየር ነው። ያኛው 220ው ደግሞ ስሙዝ ነው። ግን እችኛዋን ደግሞ መያዣ ያላትን ብራሽ ደግሞ ለሳንድ ለማድረግ ማለት ነው በጣም ትመቻለች። ከነሱ ጋር ነው የገዛሁትኝ። እና እንደምታዩት በጣም ስሙዝ ነው ከላዩ ላይ ድረሰሩ። ና እንደዚህ ከፈቀፈቅ ነው ሳንድ ካደረግ ነው በኋላ ልክ ቀለሙን እንዲጠጣልን ይሆንልናል። አሪፍ ነው እንደዚህ ካደረግ ነው። ካልሆነ ቀለም እሺ ብሎ አይወስድልንም። ለምን ስሙዝ ስለሆነ ማለት ነው፣ በቫርኒሽ ምናምን ስሙዝ የተደረገ ስለሆነ። እና እንደዚህ በደንብ አድርጌ ጎንና ጎኑን ሳይድና ሳይዱን በደንብ አድርጌ ሳንድ ካረኩት በኋላ ከፈቀፈኩት በኋላ እንትን እለዋለሁኝ በደንብ ካዘጋጀሁት በኋላ። እና መያዣዎቹን ደግሞ ያወጣሁበት ምክንያት በጣም ደስ ይላሉ። ነጭ ቀለም ሲቀባበት በጣም ነው የሚያምሩት። የሆነ የድሮ እቃ ይመስላል። እና ያንን እንትኑ ስለምወደው ነው የእንትን ያደረግኩት ያስቀመጥኩት። ምንም ነገር አልቀባበትም፣ ጀስት እንዳለው ነው የምጠቀመው። ና ኤኖዌይስ እንደዚህ ፈቅፍቄ በአንድ ጎን በአንድ ሳይድ ከፈቀፍቅ ነው በኋላ በአንደኛውም ሳይድ እንፈቀፍቀዋለን። እነዚህም ፈቅፍቄያቸው ጨርሻለሁኝ። እና እኔ ጋ በጣም ስለሚቀዘቅዝ ነው እንጂ ውጪው ሌላ ማሽን አለ መፈቅፈቂያ ነበረን። ያው ስለሚቀዘቅዝ ቤት ውስጥ ነው እያደረግኩ ያለሁት ዊንተር ስለሆነ። ኤኖዌይስ ከዛ ፈቅፍቄ ስነሳ ንጹህ ፎጣ ወስጄ እንደዚህ ጥርግ አድርጌበታለሁኝ። እና ቆሽሾ ይህን ይመስላል እንደምታዩት። ኤኖዌይስ ደጋግሜ እጠርገዋለሁኝ ማለት ነው። ከዛ መስታወቴ ላይ ደግሞ እንዳይነካብኝ በቴፕ በደንብ አያይዘዋለሁኝ፣ በደንብ ስሙዝ አድርጌ ማለት ነው። የምጠቀመው ቴፕ ደግሞ ፍሮግ ቴፕ ነው። ፍሮግ ቴፕ ደግሞ ቤስት ቾይስ ነው ለሁሉም ነገር። ቀለም ወደ ውስጥ ስለማያስገባብን ንቅንቅ አይልም አንድ ጊዜ በስነ ስርዓቱ ከተደረገ። እና ይሄኛው ብራሽ ደግሞ ሮለሩና ብራሹ ባለፈው እንዳያችሁት ካቢኔቴን ብፌን ስቀባ የቀረ ነው። እና ፌስታል ውስጥ እንዳለ አስቀምጬው ፍሪዘር ውስጥ አስቀመጥኩት። ከዛ 3 ሰዓት ሲቀረኝ ከ3 ሰዓት በፊት ለመቀባት ስል ማለት ነው ከፍሪዘር ውስጥ አውጥቼ አስቀምጠዋለሁኝ። ከዛ ዲፍሮስት ካደረገ በኋላ እጠቀመዋለሁኝ። በጣም አሪፍ ነው። አንድ ጊዜ ከገዛችሁ እንደዚህ ፍሪዘር በማስገባት መጠቀም እንችላለን። ይሄ ቀለም አንድ ጣሳ ነው የገዛሁት፣ ግን ብዙ ነገር ነው የሚቀባልኝ እና እየቀባልኝ እና ደስ ብሎኛል። በጣም ሴቭ አድርጌያለሁ ማለት ነው ብርም ያው ኤኖዌይስ ያ። ከዛ ቀለሜን በደንብ ካማሰልኩት ካዋሃድኩኝ በኋላ ልክ ባለፈው እንዳልኳችሁ አልሙኒየም ፎይል በመጠቀም በትንሽ ዋንት ነው የምቀባው። ብራሽን እንትን እያደረኩኝ እቀባዋለሁኝ ማለት ነው። ከዛ እነሱ አንደኛውን ኩል ቀብቼ ከጨረስኩኝ በኋላ እጠብቀዋለሁኝ። መስኮት አይከፈትም ምን ስለማይደረግ ቶሎ ብሎ አይደርቅምና
ላይክ አንድ ሰዓት ያህል ድንቆይበት አሪፍ ነው ለምን እንደ በቡል ነገር ስለሚፈጠር እላው ላይ ያ ስሙዝ እንዲሆንልን ማለት ነው ይጥቀማልና ንፋስ ያለበት ቦታ ቢሆን ችግር የለውም ወዲያው በሃፍናውሩስ መቀባት ይቻላል ግን ንፋስ የሌለበት ቦታ ከሆነ እኔ ሂትም ከፍቼ በደንብ ትንሽ ዩአፎ ሂት አጠገብ የነበረች እሷን አልከፍታትም ልክ ቀብቼ ስነሳ ከፍቻት ሄዳለሁ ከዛ ትንሽ የጠፈፍት አድርግልኛለች እና ያ እንደዚህ ያደረኩኝ ቀባዋለሁ በሪዛልቱ በጣም እንደምሰደስ ብለው ነው እየሰራሁት ያለሁት ከዚህ በፊት የሚያያችሁት ካብኔቴን ቀብቼዋለሁ እና ያ ፍለፊቱ እንደዚህ በማድረግ በጣም ነው ደስ የሚለው ለኢዚ ነው መቀባቱ ኢዚ ነው መፈቅፈቁ ግን ያው በኤሌክትሪክ መፈቅፈቂያው ቢሆን ኖሮ ሳንዲንግ እንትን ማሽኑ ማለት ነው ቢሆን ቶሎ መፈቅፈቅ ይቻላል ግን የሆነ ትከሻው ልቅ ነው የሚያደርገው ብቻ ነው መፈቅፈቁ ኤኒዌይስ እኔ ደግሞ ብዙውን ጊዜ እንደዚህ አይነት ስራ የምሰራው ባለቤቴ ስራ ሲሰራ ነው ስራ ሲገባ ነው እና ለምን ብቻዬን ሲሆን ይደብረኛል እና ደስ ይለኛል እንደዚህ አይነት ነገር ስሰራ ፕሮጀክት አንድ ጊዜ ከጀመርኩኝ በቃ መቆምና መቀመጥ ራሱ አልችልም ለምን ኤክሳይትድ ከመሆን የተነሳ ማለት ነው እና ያ ክላይንትም አንዳንድ ጊዜ የራሴ ስራ አለኝ ቤት ውስጥ ግን ክላይንቶች ከሌሉኝ ዝም ብዬ ሌላ ስራ ምናምን ነገር እሰራለሁኝ ኤኒዌይስ ይሄኛው ደግሞ የሁለተኛው ኮቱ ላይ ነው የቀባሁት ማለት ነው ከዛ እሱ ሁለተኛው ከደረቀላችሁ በኋላ ስታዩት የሆነ ከውስጥ የሚታይ አሁንም ከሆነ ድጋሚ ሶስተኛ መቀባት ትችላላችሁ እኔ ሶስት ጊዜ ነው የቀባሁትኝ ከዛ ሶስት ጊዜ ከቀባሁት በኋላ ወደ ጥግ እያያዥ አስቀምጨው ከዛ ራ ደረቀ ከደረቀ በኋላ ደግሞ ሁሉን ነገር አንድ ላይ ማስገባባት እንችላለን ማለት ነው ከዛ እያንዳንዷን እያወጣሁኝ ነው የቀባሁትኝ ከልጆች ጋርም ስለሆንኩኝ ይህን ያህል በአንድ ቀን ምናምን የሚጨረስ ስራ አይደለም ባለቤት ቢኖር አግዞ አንድ ላይ መስራት እንችል ነበረ ያው ስራ ስለሆነ እሱም ብቻ የማንትን ያረኩት ግን ወዝ ፋን በጣም ደስ የሚል ፕሮጀክት ነው እንትን ያረኩትኝ የሰራሁትኝ እና በጣም ደስ ብሎኝ ነው የጀመርኩት እና የጨረስኩት እና ያ ይሄው ትልቁንም የሰከንድ ኮቱን ስትቀቡት ለውጡ ማየት ይቻላል እንደዚህ ላይክ ሁለተኛ ሲቀባ ማለት ነው እንትኑ ሲትሩ አይሆንም በደንብ አይታይም ከውስጥ ብራውን የነበረው አይታይም ይጠፋል እና በደንብ አድርገን ማንጠፊያ ነገር እንደዚች አይነት ካርፔቷን ደግሞ ከሮናን የገዛሁት እሷንም ለሁሉም ነገር ይሆናል ግርግዳ ስንቀባ እቃ እንደዚህ አይነት ነገር ስንቀባ ምናምን ነገር ሪዩዝ መደረግ የምትችል ነገር ናት እንደ ፔፐር ናት እንትን ትላለች ግን ያ እና አሁን ካቢኔቶቼን ጨርሼ ወደ ግርግዳ መቀባቱ ደግሞ ልገባ ነው ይሄኛው ላይት ፐርፕል ነው ያለን በዚህ በኩል ከዛ እሷን በቅድሙ እንትን ማለት ነው ቅድም ፎጣ ስጠቀም የነበረው አጥበን ከእንደገና መጠቀም እንችላለን የግድታ 3-4 ፎጣ መኖር የለበትም እሷን ጥባ አድርጌ በደንብ ከጨመኩት በኋላ ነው ጠረግ ጠረግ አድርጌ ከዛ ሶኬቶችን አወጣና ወደ ስክሮች ምናምን ልጆቼ እንዳያጠፉብኝ የማያዩበት ቦታ ላይ አስቀምጥና ከዛ ወደ ስራ እገባለሁ ማለት ነው እና ኢዚ ነው በጣም ደስ ይላል ራሳችሁ ሰርታችሁ ራሳችሁ ፕሮጀክታችሁን ስጨርሱት ምንም እንትን የለም ራሳችን አፎርድ በምናደርገው ነገር ማለት ነው እና ፈንም ነው ደግሞ እና ይኸው ቴፓችንን በስነስርዓቱን ልጥፍ አድርገን እንትን ካልነው በኋላ ቅድም የጠረግነው ቦታ መድረቅ አለበት መድረቁን ማየት አለብን ለምን ስለማይለጠፍ እሺ ብሎ ከዛ ያ እንደዚህ ስሙዝ መሆኑንም እያረጋገጥም ማለት ነው ከለጠፍነው በኋላም ለጥፈን ብቻ መሄድ ሳይሆን ቀለም ይፈሳሉ ወደ ታች ላይክ ይደርሳሉ የሚለውን ነገር ማየት አለብን እቺ ጦጣዋ ልጄ ናት እና ካልወስድም ብላኝ ከኔ ጋር እዚህ መታቆጫለች ወንድሟ ነው እየወሰደ ነው ኤኒዌይስ ያ ከዛ ቀለሜን
ነጭ ኦፍ ዋይት ነው ገዛሁት ነጭ አይደለም በደንብ ነጭ ነው ግን በጣም ነጭ የሚባል አይደለም ኦፍ ዋይት ነው ገዛሁት እና ያ ቀለሞች ብዙን ጊዜ አንዳንድ ጊዜ ሴል ላይ የምታገኙትም አለ ያ እሱን ገዝቼ ከዛ ከሮና ደግሞ ይሄንን ፕሌት ገዝቼ ነበረ ጥቁሩ ፕሌት ግሮን ከላይ አምጥቼ ፍትም አድርገው ነው ፕላስቲክ ሆነ መጣል ይቻላል ኤኒ ታይም እና ግን ፕሌቱ በጣም ትልቅ ሆነ በጣም ቸኩዬ ስለወሰድኩኝ የዘንቀን እንትን አላለኝም ትዝም አላለኝም የፕሌቱ ግን ስቲል ይሰራል ሰው ችግር የለውም ኤኒዌይስ ብራሹን ደግሞ ከሮና ነው የገዛሁትኝ በጣም ሄቪ ዱቲ ነው ሰው ለሁሉም ነገር ይሆንልኛል ማለት ነው እንደዚህ እያደረግኩኝ እንትን ካረኩኝ በኋላ ከቀባሁኝ በኋላ መልሼ በፌስታል ውስጥ ትልቅ ፌስታል ነው ይሄኛው የሆነ እንደ ጋርቤጅ ባግ አይነት ፌስታል ማለት ነው ላስቲክ እና ልክ ቀብተን ስንነሳ ውስጡ ክትት አደርገውና ከዛ ሽፍን አደርገዋለሁ ተመልሼ ደግሞ ከአንድ ሰዓት በኋላ ደግሞ ከተ እንደገና ከፊቸው ደግሞ እሰራበታለሁ ማለት ነው ከዛ ኮርነራችንን እንደዚህ አድርገን በብራሽም በትንሽ ሮለርም መቀባት እንችላለን ኤሌክትሪክ ሲት መብራት ያለበት ቦታ ላይ ግርግዳ ግርግዳችንም ላይም እንደዚህ ያደረግን ከቀባን በኋላ ነጭ ቀለም ስለሆነ ሲሊንጉ ቢነካባችሁም ይሄን ያህል ችግር የለውም ሌላ ቀለር ሲሆን የሚደብረው እችኛ ደግሞ ፋየር ፕሌስ ናት እሷንም ለመቀባት እየፈቀፈቅኳት ነው ያለሁትኝ እና በጣም ኤክሳይትድ ከመሆኑ የተነሳ ሁሉን ነገር ማወቅቼ በቃ መቀባት የተነሳሁት ኤኒዌይስ በጣም ደስ ብሎኝ ነበር እንትን ያልኩት እና አንዳንዴ ወኔያችሁ ሲነሳ በቃ የሆነ አይደለም የኢትዮጵያ ሰው ብቻ ይመስለኛል እንደዚህ አንዳንድ ነገር ልንሰራ ስንል ወኔያችን ሀፈፍ ሲል ወዲያው በቃ ሁሉን ነገር መገልባበጥ እንጀምራለን እና ኤኒዌይስ ያ ቀብቻት አስቀምጣታለሁኝ እሷም ከዛ ወደ ሌላ ስራ ደግሞ ተመልሼ ገባለሁኝ እዚህ ላይ የቀባዋለሁት ግሬይ ከለር ነው እሱን ፐርፕሉን ይሸፍነዋል በደንብ አድርጎ ከዛ ግሬውን ቀብቼ ከዛ ደግሞ ቴፕ አደርግበትና ራንደም የሆኑ እንትኖች አደርግበታለሁ ማለት ነው በጣም ደስ የሚል እንትን ነው እና ከሁለት ቀን በኋላ ከአንድ ቀን በኋላ ጠዋት ላይ ተነስቼ አነሳሁት እና ቢፎር እና አፍተር ፒክቸሮቹ ይሄንን ይመስላሉ በጣም ነው የሚያምረው እና በጣም ደስ ብሎ ነው የሰራሁት ነው የጨረስኩትኝ የድሬሰሬን ከላይ ያለውን የመስታወቱን ደግሞ ግሬ ነበረ ነጭ ነበር ያደረኩት ግሬ አድርጌዋለሁኝ አሁን እና ያምራል ከግሬ ሁሉም ነገር ጋር ይሄዳል እና በጣም ደስ ብሎኛል እና ቪዲዮውን ሼር እና ሰብስክራይብ ላይክ ማድረጉን እንዳትረሱ አመሰግናለሁ ሁላችሁንም ወዳችኋለሁ ደህና ሁኑ